እና ስትልኝ የሻለቃ ቡባንት አባተን ህልፈት ሰማዕትነት መስዋዕትነት የሰማነው በከፍተኛ ሀዘን መሆኑን በአማራ ፋኖ ህዝባዊ ሰራዊት ስም መግለጽ እፈልጋለሁ። በዚህ አጋጣሚ ለቤተሰቦቹ፣ ለወዳጆቹ፣ ለትግል አጋሮቹ፣ ለመላ ፋኖ እና ለአማራ ህዝብ መጽናናትን እንመኛለን። ህይወቱን በአጸደ ገነት እንዲያሳርፍልንም ቸሩ ፈጣሪን እንለምናለን። በመጨረሻም ሻለቃ ቡባንተ አባተ ያለፈለትን ዓላማ ከዳር ለማድረስ የፋኖ አንድነት ከመቼውም ጊዜ በላይ አስፈላጊ መሆኑን የሚያመላክት በመሆኑ መላው የፋኖ መሪዎች ከመቼውም ጊዜ በላይ ለአንድነታችን በጽናት ቆመን የምስራችን የአንድነታችን የምስራች ለመላው ህዝባችን በአጭር ጊዜ እንድናደርስ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።